ድምፃዊ ማዲንጎ አፈወርቅ በሞት ተለየን። ያሳዝናል። ወሬውን ስንሰማ ለማመን ከብዶን ነበር። ነገር ግን ከተለያዩ የመረጃ ምንጮች ባደረግነው ማጣራት ድምፃዊው ማረፉን ለማረጋገጥ ችለናል። ተወዳጁ ድምፃዊ ማዲንጎ አፈወርቅ ባደረበት ምክንያት ማረፉን የቅርብ ጓደኞቹ ለኢትዮጵያ ፕሬስ ድርጅት መግለጻቸውን ድርጅቱ ዘግቧል። በተጨማሪም የኢትዮጵያ ብሮ ተወዳጁ ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት መለየቱን ስለሰማን ስላለ ሁኔታ ለሰይፉ ደወል አድርገናል። እንግዲህ ዛሬ በጣም አሳዛኝ ቀን ነው። በተለይ ማዲንጎ አፈወርቅ በኢትዮጵያ ሙዚቃ ዘጠናዎቹ ላይ ከተከሰቱ በጣም ጥሩ ስራዎችን ከሚሰሩ ወጣት ድምፃውያን መሃል አንዱ ነው። ዛሬ እንግዲህ ሲምሲ መንገድ በተለይ ወደ በተለምዶ ፍየል ቤት አካባቢ የሚባል በሱ ገባ ብሎ ያለ አንድ ክሊኒክ ውስጥ ነው ዛሬ ያረፈው። እንግዲህ መጀመሪያ እንግዲህ ቦታው ላይ ከተገኙት ሰዎች መካከል እንደተደወለላቸው አንዱም እኔ ነበርኩኝና እጅግ በጣም ያሳዝናል። እየነዳ ነው የመጣው። እንግዲህ ትላንትና ሲሰራ ነበረ። ዛሬ ራሱ እንግዲህ በሰንሻይን ባለቤት እንታወቃሉ አቶ ሳሙኤል እሳቸው ቤተሰብ ሰርግ ላይ ሁሉ ሊሰራ ፕሮግራም ነበረ። እንግዲህ ሲገባ ራሱ ስራ ስላለኝ እስኪ መማርጎኛልና እንዲሻለኝ ብሎ ነው ጣለም ማርቆስ መኪና እየነዳ ነው። መኪናውን እዛ ስንደርስ ራሱ ቆሞ ነው ያገኘው። በጣም የሚያሳዝን ነውና ቦታው ላይ የሚያስንደርስ ፖሊሶችም ነበሩ። እንድን የተፈጠረው የሚለውን ነገር ለማውራት ሞክሬያለሁ። ራሱ ነው እየነዳ የመጣው። ከዛ በጣም ህመምቢጤ ስለተሰማው አንቲፔን ተሰጠው። የደከመ ሲመጣ ኦክሲጅን ተደረገለት። ከዛ እንግዲህ ያረፈ ነው ያሉት። የሚያሳዝን ነው። ትላንትና ሲሰራ ነበረ። በጣም የሚገርመው ትላንትና ሁሉ ደውሎልኝ ነበረ። አንድ ድምፃዊ ያለና እሱን እባክህ አንተ ፕሮግራም ላይ አቅርበው የመጡ ይስፈን አለኝ። ማዲንጎ በጣም የሚገርመው ለራሱ ብቻ አይደለም በዙሪያው ላሉ ሰዎችም እንዲህ እባክህ ማገዝ ይወዳል። በጣም ቅን ልብ አለው። ሰው ይወዳል፣ ሀገሩን ይወዳል። ሁሉም ሰው ቤት ያሉትን ሰዎች ወታይ በቃ ህፃን አዋቂው በቃ ምን በቃ በጣም ያለውን የሰው ፍቅር የዘራውን ነገር ነው ያየሁት። እና እንግዲህ በዛ የተነሳ ትላንትም ተደዋውለናል። ትላንትና
ሙዚቃ ስራውን አንድ ሁለት ቦታ አቅርቧል። ጥሩ ስሜት ላይ ነበረ። እንግዲህ አሁን አስክሬን ምርመራ ተልኳል። ወንድማችን ትልቅ ህልም ነበረው። አዲስ አልበሙን ሰርቶ እያገባደደ ነበረ። ጥሩ ሰብዕና ካላቸው በጣም ከሚቀርቡኝ ድምፃውያን መካከል አንዱ ነበር። እንደ አልተደዋወልንም ቢባል በሳምንት አንድ ቀን ከማዲንጎ አፈወርቅ ጋር እናደዋውላለን። ፕሮግራም አይቶ ይደውላል፣ የከፋውን ይናገራል፣ መደነቅ ያለበትን ያደንቃል፣ ያየውን አይደብቅም። ለወቀሳ ብቻ ሳይሆን ለሙገሳም የሚደውል ቅን ልጅ ነበረ። በጣም የሚገርም ነው። ሰው እንግዲህ ህመም ቢያደርገው ነው ከቤቱ በጣም ቅርበት ባለው አቅጣጫ ነው ቦታ ላይ ነው ክሊኒኩ ያለው። ሄደ፣ ከዛ መድኃኒት ሁሉ ማስካርጎ ገዝቶ ነው እንግዲህ የገባው። ከዛ ነው እንግዲህ እየደከመ ሲመጣ አንቲፔን የተሰጠው። ተነፋፈሱ ልክ ስላልነበረ በዛው ኦክሲጅን ተደረገለት። እንግዲህ መርማሪው የነገረኝ ስደርስ ቦታው ላይ ይህን ነው። አሁን እንግዲህ ወዳጅ ዘመዶቹ ጓደኞቹ ተሰባስበናል። ሰንሻይን ኮንዶሚኒየም ሲኤምሲ አካባቢ የሚገኘው እዛ ነው ያለ ነው። ቀብሩ ሐሙስ ይሆናል ተብሎ ይጠበቃል። በጣም እንግዲህ ለአድናቂዎቹም ለቤተሰቦቹ መጽናናትን ነው የምመኘው። ትልቅ ስራ ይሰራል። ገና ብዙ ትልልቅ የሚያስገርሙ ነገሮችን ያቀርብልናል ብለን እናስብ ነበረ። ከልጅ ከአዋቂው ጋር የሚግባባ ሁሉ ጓደኛው የሆነ ሳቅ ወዳጅ እጅግ በጣም መርሰው ወዳጄ ነው። ማዲንጎ አፈወርቅ ከልብ አይጠፋም። እና ሐሙስ አሁን ጊዜያዊ ኮሚቴ ተቋቁሟል። ስላሴ ይሆን ቀብሮ ከዛ ውጭ አሁን በጊዜያዊነት ምናልባት ወዳጅነት አደባባይ ላይ ስርዓት ይኖራል። ሐሙስ ዕለት ወዳጆቹ ዘመዶቹ ተገኙበት ስላሴ እንዲቀበር ኮሚቴው አሁን ተነጋግሮ ወስኗል። ለማዲንጎ አድናቂዎች፣ ወዳጆች በአጠቃላይ መጽናናትን እንመኛለን። እንዲህ ልብ ከሚሰብር ሀዘን እግዚአብሔር ይሰውር። ሰላም ለሀገራችን።